ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ደግሞ COC Level 1 ለICTዎች Part 2 እየላችሁ መጥቻለሁ። Part 1ን ካላያችሁ ገብታችሁ እዩት። በዚህ ተምብኔል ያለውን Part 1 ገብታችሁ ቼክ አርጉት። በእርግጠኝነት ተወዱታላችሁ። ሁሉን ነገር ያብራራው ነው የሰራሁት። እዛ ላይ ገብታችሁ ቼክ ማድረግ ቻላችሁ። ዛሬ ደግሞ Part 2ን እንቀጥላለን ማለት ነው። Part 1 ላይ ያየናቸው ምንድነው? Just ለመመለስ ያል connect hardware peripheral እና operate personal computerን last video ላይ አይተናል። ለዛሬ ደግሞ እዚህ ጋር ለቻን ኢንስቶል አፕሊኬሽን ሶፍትዌር እንዲሁም ደግሞ ፕሮቴክት አፕሊኬሽንስ ኦር ሲስተም ሶፍትዌር ምትላትን እሷን እናያለን ማለት ነው። ሁለቱንም ሮጥሮጥ ይያል እናያለን። በእርግጠኝነት እንደምትረዱት እርግጠኛ ነኝ፣ እንደሚገባችሁም እርግጠኛ ነኝ፣ እንደምታልፉም ደግሞ እርግጠኛ ነኝ። ቀጥታ ወደ ፕሮሰሱ ገባለሁ። እሺ ፕሮጀክት 2 ላይ ያለው ኮምፒተንሲ ወይም ፕሮጀክት 2 ላይ የሚሰጠው ኢንስቶል አፕሊኬሽን ሶፍትዌር ነው። ይሄ ምንድነው? አፕሊኬሽኖችን ኢንስቶል ወይም ሪሙቭ እናደርግበት ፕሮሰስ ነው። ስለዚህ ታስክ 1 ላይ አንደር ዲስ በዚህ ውስጥ የሚሰጡትን እዚህ ጋር እንደምታዩት ይጽፋል። ታስክ 1 ላይ ኢንስቶል ማይክሮሶፍት ወርድ 2007 ይላል። እንግዲህ ኢንስቶል ለማድረግ መጀመሪያ ስታርት ክሊክ ታደርጋላችሁ፣ ኮንትሮል ፓናል ክሊክ ታደርጋላችሁ። በመቀጠል አንኢንስቶል ፕሮግራም የሚላል። ይሄ የሚያገለግለው ምንድነው? መጀመሪያ ኢንስቶል ከማድረጋችሁ በፊት ወደ ኮምፒውተራችሁ ፕሮግራሙ አለ ወይም የለም የሚለውን ቼክ ማድረግ አለባችሁ ማለት ነው። እሱን ቼክ ካላደረጋችሁ በኋላ ላይ ችግር ስለሚፈጥርባችሁ መጀመሪያ ኮንትሮል ፓናል ውስጥ ገብታችሁ አንኢንስቶል ፕሮግራም ብላችሁ ማይክሮሶፍት ኦፊስ መኖሩን ቼክ ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ማይክሮሶፍት ኦፊስ ፕሮፌሽናል ፕላስ 2010 የሚላለ እሱን ስለዚህ መጀመሪያ ሪሙቭ ማድረግ አለብኝ ማለት ነው። ስለዚህ እሱን ክሊክ ታደርጉና አንኢንስቶል የሚለውን ክሊክ ታደርጋላችሁ ይጣፋል ማለት ነው። አር ዩ ሹር ዩ ዋንት ቱ ሪሙቭ ማይክሮሶፍት ኦፊስ ይላል። yes ትሉታላችሁ ማለት ነው። እንደምታዩት ማይክሮሶፍት ወርዱን የከፈትኩት በ2007 ነው። ስለዚህ ሪሙቭ ያደርጋል ማለት ነው። 2010ን ሪሙቭ ያደርጋል ማለት ነው። እንደምታዩት በ2010 ነው የከፈትኩት። እሱን መጀመሪያ ሪሙቭ ማድረግ አለባችሁ። ስለዚህ የተጫነ ኦፊስ ካለ እሱን መጀመሪያ ሪሙቭ ማድረግ አለባችሁ። በመቀጠል ሪሙቭ ያደርጋችሁ አሳያችኋለሁ። ይሄንን በወርድ ፓድ ከፍተዋለሁ፣ ከእንደገና ከፍተዋለሁ ማለት ነው። እዚህ ውስጥ ገብቼ ኦፕን ዊዝ ቀደም በወርድ ፓድ ከፍተዋለሁ ማለት ነው። ስለዚህ በወርድ ፓድ ኢንስቶል ካደረግን በኋላ ደግሞ አሳያችኋለሁ ማለት ነው። እሺ እንደ ቀደሙ ነው። ይሄም ሌላ ፕሮግራም ነው፣ ወርድ ፓድ ነው። ማይክሮሶፍት ኦፊስ ሳይሆን ወርድ ፓድ የሚባል ፕሮግራም ነው። ስለዚህ ምንድነው የምናደርገው? ወርድ ፓድ ከፍተዋለሁ ማለት ነው። እንደምታዩት ማይክሮሶፍት ኦፊሱ ሪሙቭ እያደረገልኝ ነው። ስለዚህ ኢንስቶሌሽን አልጀመርንም ማለት ነው። ስለዚህ ይህንን ሚኒማይዝ አደረገውና ቀጥሎ ያለውን እንሰራለን ማለት ነው። እስከዛ ይሄኛው ኢንስቶል የሚለውን ታስኳንን ሪሙቭ ካረኩኝ በኋላ ይህንን ሪሙቭ ካረኩኝ በኋላ ሰራዋለሁ። የእናንተ ጋር ኮንትሮል ፓናል ላይ ማይክሮሶፍት ኦፊስ ከሌለ ስለዚህ ሪሙቭ ማድረግ አይጠበቅባችሁ ምንም ማለት ነው። ስለዚህ ምንድነው የምታደርጉት? ይሄኛውን ወደ ታች አረገውና ኢንስቶል ማይክሮሶፍት ኦፊስ 2007 የሚለውን እንሰራለን። በመቀጠል ደግሞ ኦፊስን ከጫንን በኋላ ሚኒመም ሪኳየርመንቱን አይደንቲፋይ እናደርጋለን ማለት ነው። እዚህ ጋር አይደንቲፋይ ያደረግነው ሚኒመም ሪኳየርመንት እዚህ ጋር ነው የምንጽፈው ማለት ነው። ሚኒመም ሪኳየርመንት እዚህ ጋር እንጽፋለን ማለት ነው። በመቀጠል ታስክ 3 ምንድነው? ከ2007 ወደ 2010 ማይክሮሶፍት ኦፊስን እንቀይራለን ወይም አፕግሬድ እናደርጋለን ማለት ነው። ታስክ 4 የሚለው ምንድነው? ኦፕን ማይክሮሶፍት ኤንድ ድሮ ዘ ሲምቦልስ ነው የሚለው። ይሄኛው ወርድ ፓድ ላይ ስለከፈትኩት ወይም ሪሙቭ እያደረኩኝ ስለሆነ ማየት አይቻልም። በኋላ ላይ ከፍተን እናየዋለን ማለት ነው። ስለዚህ እነዚህን እዚህ ጋር ታስክ 4 ላይ የተሰጠን ቴብል መልሰን ኒው ፎልደር ክሬት አድርገን ማነው ኒው ወርድ ፋይል ክሬት አድርገን እሱን እንሰራለን ማለት ነው። በመቀጠል አምስተኛው ታስክ ምንድነው? ቨርዥን አፕሊኬሽን ሶፍትዌር እና ቨርዥኖችን አይደንቲፋይ እናደርጋለን እሱንም እንሰራለን ማለት ነው። ስለዚህ ኢንስቶል አፕሊኬሽን ኢንስቶል ኤምኤስ ወርድ 2007 ይላል። በመጀመሪያ ኢንስቶል ለማድረግ ምን ማድረግ አለባችሁ? ሲጀመር ሶፍትዌሩ ወይም ሴታፑ ኮምፒውተራችሁ ላይ መኖር አለበት። ስለዚህ እኔ ኮምፒውተር ላይ ዴስክቶፕ ላይ ነው ያስቀመጥኩት። ስለዚህ አሰሰራችሁን መጠየቅ ትችላላችሁ። የሶፍትዌሩን ሎኬሽን የቱ ጋር እንደተቀመጠ አሰሰሩን ወይም ደግሞ አብሮት የሚረዳው ሰው ካለ መጠየቅ ትችላላችሁ። ከጠይቃችሁ በኋላ ማይክሮሶፍት ኦፊስ 2007ን ኦፕን አደርጋለሁ። እንደምታዩት ይሄኛው የሴታፑ ነው ስለዚህ ምድረው እዚህ ላይ ገብቼ ነው ምጭ ነው ማለት ነው። እዚህ ላይ ከገባው በኋላ ሴታፕ የሚል ፈልጋለሁ። ነገር ግን አንዳንድ ጊዜ ሪኔም ይደረጋል ወይም ስሙ ሊቀየር ይችላል። ነገር ግን ሁል ጊዜ ኮንሲደር ማድረግ ያለባችሁ ሴታፕ የሚል ነው ሁል ጊዜ አብዛኛው ጊዜ የሚኖረው ማለት ነው። ወይም ደግሞ ሴታፕ የሚል ከሌለ ፋይል ታይፕ ስር ወይም እዚህ ታይፕ ስር እዚህ ጋር እንደምታዩት ታይፕ የሚለው ስር አፕሊኬሽን የሚል ነው የምትፈልጉት ማለት ነው። አፕሊኬሽን የሚፈልጋችሁ ኦፕን ታደርጉታላችሁ ማለት ነው። ከአንድ በላይ ሊኖር ይችላል አፕሊኬሽን የሚል። ስለዚህ እናንተ ሴታፕ የሚለውን እንዲሁም ደግሞ አፕሊኬሽን የሚለውን ለይታችሁ እሱ ነው መጫን ያለባችሁ ማለት ነው። ስለዚህ ሴታፕ የሚለውን ኦፕን አደርጋለሁ። ከመክፈቴ በፊት ይሄ ማለቅ አለበት። ካላለቀ አይ ቲንክ ኢንስቶል አያስደረገኝም። እስቲ እንሞክረዋለን አብረን ማለት ነው። በመቀጠል ሴታፕ የሚለውን የስ ስላለው
ይሄኛው ኦሬዲ ጨርሶልኛል እንደምታው ስለዚህ ክሎዝ ልዋለው ማይክሮሶፍት ኦፊስን ሪሙቭ አድርጋለሁ ማለት ነው ሪቡት እንዳረገው ይጠይቀኛል ሪሙቭ ካረጋችሁት እናንተም ሪቡት ብታረጉት የተሻለ ነው ሪስታርት ነው የሚያረጋው እኔ ላሁኑ ኖ ልዋለው ማለት ነው ከእንደገና ሴታፑን ረን አረጋዋለሁ በመቀጠል yes ስላለው 2007 ሴታፕ ፋይሉን በመቀጠል እንደምታውት መጫን ይጀምራል ማለት ነው ስለዚህ መጫን ስቴፑ ሲጀምር just ምንም አይነት ያን ያህል ኮምፕሌክስ የሆነ ፕሮሰስ የለውም ኮምፕሌክስ የሆነ ፕሮሰስ የለውም ኔክስት ኔክስት ይያልን ማሳለፍ ነው ማለት ነው በዚህ መልኩ ማይክሮሶፍት ኦፊስን ኢንስቶል እናረጋለን ይሄኛውን ወደ ላይ ከፍ አርግተን ቀጥሎ ያለውን ጥያቄ እንሰራለን እስከዛ እስከት መጫን ጀምሯል ስለዚህ ጭሎ እስከሚጨርስ ድረስ ታስክቱም ይሄኛው ጭሮ መጨረስ አለበት የመጀመሪያው ስቴፕ ይሄ ጭሮ መጨረስ አለበት ታስክ ስሪም ደግሞ ኦፊሱ ኢንስቶል መደረግ አለበት ታስክ ማነው ይሄኛው ታብል 1 ነው ታስክ 3 እንደምታውቁት አፕግሬድ ማድረግ ነው ታስክ 4ን እስከዛ ድረስ ያው ታስክ 4ም ኦፊስ ስለሚፈልግ ጭሩ መጨረስ አለበት ይሄኛውንም ታስክ 5ንም አንድ ላይ እንሰራዋለን ከጫነልኝ በኋላ ስለዚህ እስከሚጭን ድረስ ታይም ስለሚወስድ ጊዜ ስለሚወስድ ምድረው እናረጋው እስከሚጭን ድረስ እናንተም ይሄንን ፕሮሲጀር ፎሎ ማድረግ ትችላላችሁ ቁጭ ብላችሁ መጠበቅ አይጠበቅባችሁ ቀጥሎ ያለውን እንሰራለን ፕሮጀክት 4 እንሰራለን ማለት ነው ፕሮጀክት 4 ላይ ያለው ምንድነው ፕሮቴክት አፕሊኬሽን ኦር ሲስተም ሶፍትዌር ነው እዚህኛው ላይ አብዛኛውን ጊዜ የሚመጣው የተለያዩ አንቲቫይረሶችን ኢንስቶል ታረጋላችሁ በመቀጠል ኮንፊገር ነው የምታረጉት ማለት ነው በመቀጠል እሱን ካረግን በኋላ ምን እናረጋለን እነዚህን ጥያቄዎች እንሰራለን ማለት ነው እነዚህን ጥያቄዎች እንሰራለን ማለት ነው ስለዚህ የመጀመሪያ ጥያቄው ምንድነው ታስክ ዋለ ኢንስቶል አቫስት ፍሪ አንቲቫይረስ ሶፍትዌር ፕሮቫይደር ይላል ኦሬዲ ኦፊሱ እየጫነልን ነው ስለዚህ እስከዛ ይሄን መስራት እንችላለን ማለት ነው ኢንስቶል የሚያስደርገን ከሆነ ይሄኛው መቀጠል እንችላለን ስለዚህ መጀመሪያ አቫስትን እንጭነዋለን ማለት ነው እኔ አቫስት ፊለፊት ዴስክቶፕ ላይ አለ እናንተ ዴስክቶፓችሁ ላይ ከሌለ አሰሰሩን ጠርታችሁ መጠየቅ ትችላላችሁ የቱ ጋር እንደተቀመጠ ሴታፕ ፋይሉ ሴታፑ የቱ ጋር እንደተቀመጠ አይደንቲፋይ ካረጋችሁ በኋላ ራይት ክሊክ አድርጋችሁ ኦፕን ታረጋግታላችሁ ወይም ደግሞ ደብል ክሊክ ማድረግ ትችላላችሁ ይሄኛውን ግራንድ ያጋባን ክሎዝ አረጋዋለሁ ኮንትሮል ፓናሉንም ክሎዝ አረጋዋለሁ እዚህ ጋር እንደምታውቁት ምንም ከኢንስቶሌሽኑ ጋር የሚያገናኘው ነገር የለም ስለዚህ አቫስትን ኦፕን አረጋዋለሁ ስለዚህ ሎድስ ከሚያረግ ድረስ ሊቆይ ይችላል ይሄኛው ኦሬዲ አንኢንስቶል ያረጋ ስለሆነ ቢዚ ሊሆንባችሁ ይችላል ኮምፒውተራችሁ ቢዚ ከሆነ ኮምፒውተራችሁ አትነካኩት ጠብቁት መጠበቅ ነው ያለባችሁ ቢዚ ሆኖ ክራሽ ካረጋባችሁ ወደ ኋላ ስለሚመለስባችሁ ይሄ ሴታፑንም ክራሽ ካረጋ ወደ ኋላ ነው የሚመለሰው ስለዚህ መጠበቅ ነው ያለባችሁ ማለት ነው ሎድስ ከሚያረግ ድረስ አብዛኛውን ጊዜ ያሉት ኮምፒውተሮች ላቡስ ያሉት ኮምፒውተሮች ስፔሲፊኬሽናቸው በጣም ትንሽ ስለሆነ ስለሚያስቸግሩ መጠበቅ ነው ያለብን ማለት ነው እንደምታውቁት ኦፕን ካረኩት በኋላ ከታች ፐርሚሽን ይጠይቀኛል yes or no እንደለው ማለት ነው ስለዚህ እሱን ክሊክ አረግና አቫስት አንቲቫይረስ ሊጫን ስለሆነ ፍቃድ ፈልጎ ነው ስለዚህ yes ልዋለው ተጫንለዋለው እንዲጫን ፈቅደለታለሁ ማለት ነው እናንተ ጋርም ከመጣ yes ትሉታላችሁ ፓስወርድ ከጠይቃችሁ ፓስወርድ ማስገባት አለባችሁ ማለት ነው ስለዚህ ፓስወርድ የሚጠይቀባችሁ አንደኛው ሪዝን ምንድነው በስታንዳርድ ዩዘር ከገባችሁ ምናልባት ሁለት ደግሞ በአድሚኒስትሬተርም ገብታችሁ በጣም ሴኩር ከሆነ ሴቲንጉ ሴኩር ከሆነ ከእንደገና ፓስወርድ ይጠይቃችሁ ይችላል ማለት ነው ስለዚህ ፓስወርዱን ማስ ባት አለባችሁ ፓስወርዱን ከአሰሰሩ መጠየቅ ትችላላችሁ እየጫነ ነው ስለዚህ አብረን እንጠብቃለን ማለት ነው ያ እንደምታውቁት እኔ የምመክራችሁ እዚህ ጋር ሁለት ኢንስቶል ስታደርጉ ኮምፒውተሩን ባትነካኩት ሻል ጀስት ኦፍ እንዳይሆንባችሁ ብቻ ማውዙን ብቻ ማንቀሳቀስ ነው ያለባችሁ ማለት ነው እንደምታውቁት አቫስት መጥቶልኛል ኢንስቶል እንዳደረገው መጥቶልኛል እዚህ ጋር እንደምታውቁት ኢንስቶል የሚለውን ክሊክ ማድረግ ትችላላችሁ ከታች ግን ተጨማሪ ነገሮች ማንፈልጋቸው ነገሮች እንዳይጭንብን ከታች ያሉትን አንቲክ ማድረግ ይችላልች ወይም ደግሞ ቀጥታ ኢንስቶል ማድረግ ይችላልች ኢንስቶል ብታረጉት ይመከራል ምክንያቱም ቨርዥኑ የአቫስቱ ቨርዥን ሊላይ ስለሚችል ካስተማይዝ የሚለውን ተታችሁ ኢንስቶል የሚለውን ብቻ ክሊክ እናረጋለን ማለት ነው ኢንስቶል የሚለውን ክሊክ አረጋችሁ በኋላ እንደምታውቁት ኢንስቶል ስቴፑን ወይም ፕሮሲጀሩን ይጀምራል ማለት ነው ስለዚህ በአንድ ድንጋይ ሁለት ወፍ ማለት ይችላልች አንደኛውን ኦፊስ እየጫነ ነው እዚህ ጋር ደግሞ አቫስት እየጫነ ነው ማለት ነው ስለዚህ በዚህ ይሄን መንገድ በመጠቀም ሰዓታችሁ መቆጠብ ትችላላችሁ ማለት ነው ፕሮጀክት 4ንም እየሰራ ነው እንዲሁም ደግሞ ከላይ ፕሮጀክት 1ንም ማነው ፕሮጀክት 2ንም እየሰራ ነው ማለት ነው ስለዚህ ሁለቱንም ፕሮጀክት በአንድ ላይ ማስኬድ እንችላለን እዚህ ጋር ፕሮጀክት 2 ይላል ደን 3 ፕሮጀክት 3 ሪከርድ ክላይንት ሰፖርት ሪኩዌስት ኤንድ ሪፖርቲንግ ነው የሚለው እሱን ደግሞ ኔክስት ቪዲዮ ላይ እንሰራዋለን
most of the time theory part ስለሆነ that much time ይወስድብንም project 3 ሰፋ ያለ ጥያቄ ወስደን next video ላይ part 3 ላይ ሰርተን እና በቃለን ማጥሮ ፕሮግራሙን እና በቃለን እንደወደዳችሁትም ተስፋ አረጋለሁ እንደምታውቁት ኢንስቶል ያረጋልኝ ነው ምናልባት አንዳንድ ኮምፒውተር ላይ በአንድ ጊዜ ሁለት ኢንስቶሌሽን ማካሄድ ስለማይቻል እንቢ ሊላችሁ ይችላል ስለዚህ እናንተ ምንድነው ማድረግ ያለባችሁ አንዱን ከጨረሰ በኋላ አንዱን መቀጠል ትችላላችሁ በዚህ ሰዓት ግን ኮምፒውተራችሁ በጣም ቢዚ ስለሚሆን በትግስት መጠበቅ አለባችሁ ባትነካኩት የተሻለ ነው ማለት ነው ስለዚህ አብረን እንጠብቅና ኢንስቶል ሰካረገ በኋላ ደግሞ የሚቀጥሉትን ፕሮሲጀሮች እና ያለን ማለት ነው ፕሮጀክት 4 ፈጠን ይያለ ነው ስለዚህ ፕሮጀክት 4 እንጨ እንደምታውቁት አንቲቫይረሱ ኦሬዲ ጭኖ ጨርሶልኛል ስለዚህ ስታርት ክሊክ አድርጋችሁ ኦል ፕሮግራም በመቀጠል ደግሞ አቫስትን እዚሁ ላይ ማግኘት እንችላለን ማለት ነው እንደምታውቁት አቫስት ሶፍትዌር ይላል አቫስት ፍሪ አንቲቫይረስ ይላል ስለዚህ ምንድነው ታስክ 1 ነው ኢንስቶል አቫስት ፍሪ አንቲቫይረስ ሶፍትዌር ፕሮቫይደድ የሚለውን ኦሬዲ ጨርሰናል ማለት ነው ቀጣይ ስቴፑ የሚሆነው ምንድነው ኮንፊገር ነው የምናደርገው ኮንፊገር ማለት ሴቲንጎችን በመቀየር እኛ ምንፈልገውን ፈንክሽን ፐርፎርም እንዲያደርግልን የምናደርግበት ስቴፕ ነው ኦሬዲ ጨርሶልኛል አቫስት እንደምታውቁት ከፍቶልኛል መጀመሪያ ምንድነው የሚለው ታስክ 2.1 ኮንፊገር ዘ አንቲቫይረስ ቱ አፕዴት ኢስ definition on sunday at 12 basis ይላል ስለዚህ ምንድነው እሁድለት በ12 ሰዓት ራሱን በራሱ አፕዴት እንዲያደርግ እናንተ ሳትነኩት ኮምፒውተሩ ክፍት ከሆነ ራሱን በራሱ ከኢንተርኔት ጋር ኮኔክት አድርጎ አፕዴት እንዲያደርግ ነው የምናደርገው ስለዚህ ይሄን ስቴፕ ቀጥታ እንጀምር በመጀመሪያ ግን አንቲቫይረሱን ኦፕን ማድረግ አለብን ስለዚህ ስታርት ክሊክ ታደርጋላችሁ ኦል ፕሮግራም በመቀጠል ይሄንን ሴቲንግ ለማስተካከል መክፈት አለብን አንቲቫይረሱን ስለዚህ አቫስት የሚለውን ክሊክ እናደርጋለን አቫስት ሶፍትዌር ደን አቫስት ፍሪ አንቲቫይረስ የሚለውን እንከፍታለን ማለት ነው ስለዚህ የመጀመሪያ ስቴፑ መክፈት ነው ማለት ነው ከከፈትን በኋላ ራሱን በራሱ አፕዴት እንዲያደርግ እንደምታውቁት የአቫስት ዩዘር ኢንተርፌስ ይሄንን ይመስላል ለመጀመሪያ ጊዜ ሲከፍቱት በዚህ መልኩ ነው የሚከፍትላችሁ ስፔሻሊ ደግሞ አውትዴትድ ወይም የድሮ ካልሆነ በቀር አዲሶቹ በዚህ መልኩ ነው ስለዚህ ኦቨር ታይም በየጊዜው ስለሚቀየር ምናልባት አቫስት ሊቀያየርባችሁ ይችላል ስለዚህ እናንተ ላይ ይሄ ካልሆነ ሌተስቱን እንዲያወርዱላችሁ መጠየቅ ትችላላችሁ እሺ ካልዋችሁ በመቀጠል የመጀመሪያውን ጥያቄ እንሰራለን ማለት ነው እንዴት ራሱን በራሱ አፕዴት እንደሚያደርግ እናያለን ማለት ነው አንደኛው ጥያቄ ቀጥታ ወደሱ እንሄዳለን አንደኛው ጥያቄ ለመስራት እዚሁ አቫስት ላይ ምንድነው እናረጋው ከላይ ሜኑ ምትለዋን ክሊክ እናረጋለን ወይም እናንተ ጋር ሴቲንግ ሊሆን ይችላል ሜኑ ምትለዋን ክሊክ አረጋን በኋላ ሴቲንግ ምትለዋን ክሊክ እናረጋለን ማለት ነው ሴቲንግ ምትለዋን ከነካን በኋላ ጥያቄው ምንድነው የሚለው አፕዴት ምናረግበትን ፕሮሲጀር ነው እንድናስተካክል ይጠይቀን ስለዚህ ምንድነው እናረጋው አፕዴት ውስጥ እንገባለን አፕዴት ውስጥ ከገባን በኋላ እንደምታውቁት virus definition are up to not up to date ይላል ስለዚህ አፕዴትድ ይሆን አይደለም የኔ አንቲቫይረስ ስለዚህ ምንድነው ማረጋው እዚሁ ጋር ቼክ ፎር አፕዴት ማድረግ ትቻሉ ነገር ግን ጥያቄው ምንድነው ስኬጁል አት ሰንዴ በእሁድለት አፕዴት እንዳረግ ነው የጠየቀኝ ማለት ነው ስለዚህ ምንድነው ማረጋው ሞር ኦፕሽን የሚለውን ክሊክ አረጋለሁ እንግዲህ እዚህ ጋር ሶስት ኦፕሽን ያላችሁ እንደ የሶፍትዌሩ ምናልባት ጥያቄው አዲስ ወይም የድሮ ሊሆን ይችላል ስለዚህ እዚህ ጋር ምንድነው ማረጋው ሶስት ኦፕሽን ያለኝ የመጀመሪያው ኦፕሽን ምንድነው ራሱን በራሱ በፈለገበት ቀን ኢንተርኔት ካገኘ አፕዴት እንዲያደርግ ወይም ደግሞ አዲስ አፕዴት በሚኖርበት ጊዜ ራሱን አፕዴት እንዲያደርግ ነው ሁለተኛው ደግሞ as when the update is available ራሱ ከኢንተርኔት ጋር ኮኔክት ያደርግና አፕዴት በሚኖርበት ጊዜ አፕዴት ላርግ ወይ ብሎ ይጠይቀናል ማለት ነው ይሄኛው ሁለተኛው ኦፕሽን ነው ሶስተኛው ኦፕሽን ደግሞ manual update ነው እኛ ራሳችን እዚህ ሴቲንግ ውስጥ ገብተን check for updates እንለው ብቻ አፕዴት check እንዲያደርግ የምናደርግበት process ነው ማለት ነው ስለዚህ እነዚህ ሶስት ኦፕሽኖች ነው ያሉት እንግዲህ ጥያቄው ላይ ያለው ኦፕሽን schedule ማረጋ አንችልም አት ሰንዴ አት ስፔሲፊክ በፈለግንበት ቀን አፕዴት ማረጋ አንችልም ነገር ግን አውቶማቲካሊና እንዲሁም ደግሞ እንዲጠይቀን ማረግ ይችላል ማለት ነው ስለዚህ እንደየሴቲንጉ ሊላይ ይችላል ስለዚህ አሰሰሩን ጠርታችሁ ይሄን ነገር መጠየቅ ትችላላችሁ ማለት ነው በመቀጠል ታስክ 2.2 ምንድነው የሚለው ኮንፊገር ዘ አንቲቫይረስ ቱ ስካን አት ሎካል ዲስክ ሲ ሎካል ዲስክ ሲውን ስካን እንዲያደርግ ነው የምንፈልገው ሁሉ ጊዜ ነው እዚህ ጋር እንደምታውቁት ዴሊ ይላል ኦን ዴሊ አት 11 ይላል ስለዚህ ሁሉ ጊዜ በ11 ሰዓት ላይ ድራይቭ ሲን ወይም ደግሞ ሎካል ዲስክ ሲን ስካን እንዲያደርግ ነው የፈለግነው ማለት ነው ስለዚህ እሱን ለማድረግ ወደ አቫስት አሁን እንገባለን ይሄኛውን ሴቲንጉን ወደዛ አጠፋዋለሁ ማለት ነው በመቀጠል እዚህ ላይ ስኬጁል ይሄንን ኦሬዲ ኦኬ ኢንስቶል ያረጋበት ነው እንደምታውቁት እዚህ ጋር ሆነን ስካን ማድረግ ነው ያለብን ማለት ነው ስካን ስናረግን ሁልጊዜ በ11 ሰዓት ስካን እንዲያረግልን እንፈልገው ማለት ነው እዚህ ጋር ከገባን በኋላ በመቀጠል ምንድነው እናረጋው ፕሮቴክሽን የሚለው ውስጥ ኦፕሽን ውስጥ እንደምታውቁት ክሊክ ስታረጉት የተለያየ ኦፕሽን ይመጣላችኋል ከዚህ ኦፕሽን ውስጥ ምንድነው ቫይረስ ስካን የሚለውን አንድ ጊዜ ክሊክ እናረጋለን
በመቀጠል ቫይረስ ካን ስትሉት ረን ስማርት ስካን የሚላለ እሱን አይደለም ፈልገውኛ ቀጥታ ወደ ቴራላችሁ ካስተማይዝ ስካን የሚለውን ካስተማይዝ ስካን የሚለውን ኦፕን ናው ትሉታላችሁ ካስተማይዝ ስካን ከከፈታችሁ በኋላ ምንድነው የራሳችሁን ካስተማይዝ የሆነ ስካን መፍጠር ትችላላችሁ ማለት ነው ለምሳሌ እኔ አሁን በጥያቄው መሰረት ክሬት አረጋለሁ ማለት ነው ስለዚህ ክሬት ኤ ኒው ስካን የሚለውን አንድ ጊዜ ክሊክ አረጋለሁ በመቀጠል ስካን የምናረግበት ኔም እዚህ ጋር እንጽፋለን ማለት ነው እዛ ጥያቄው ላይ ምንም ስፔሲፋይድ አላረገም ስለዚህ ዴሊ ስካን እንለዋለን ማለት ነው የራሳችሁን ስም መስጠት ትችላላችሁ ወይም በስማችሁ ማረግ ትችላላችሁ ማለት ነው ዴሊ ስካን ካረኩኝ በኋላ ይሄኛው ዴሊ ስካን ካረኩኝ በኋላ ስካን ታይፑን እዚህ ጋር ታስቀምጣላችሁ አገን እዚህ ጥያቄው ላይ ከሚሉት አንደኛው ምንድነው ስካን ስታረጉ ይላል ሎካል ዲስክ ሲን ድራይቭ ሎካል ዲስክ ሲም ብቻ ነው ስካን የምናረጋው ማለት ነው ስለዚህ ስካን የምናረጋውንም እዚህ ጋር ታርጌትድ ስካን የሚለውን ታረጋጉታላችሁ ማለት ነው ታርጌትድ ስካን መሆን አለበት ማለት ነው ፍሪኩዌንሲ የሚለውን ደግሞ ምንድነው የሚለው እዚህ ጋር እንደምታውቁት ዴሊ ነው የሚለው ስለዚህ ፍሪኩዌንሲውን ወደ ዴሊ እንቀይረዋለን ማለት ነው ወደ ዴሊ እንቀይረዋለን አገን ዴሊ ስታረጉት ደግሞ ሰዓቱን ይጠይቃቸዋል 11 ሰዓት ቤዝ ነው የሚለው ስለዚህ ምን እናረጋዋለን ይሄንን ወደ 11 ሰዓት እንቀይረዋለን ማለት ነው 11:00 እንቀይረዋለን ማለት ነው በመቀጠል 11:00 ካረግን በኋላ ምንድነው የምናረገው ቹዝ ፎልደር እንለዋለን ስካን የምናረገው ሎካል ዲስክ ሲ ነው ሎካል ዲስክ ሲ ነው ስለዚህ ቹዝ ፎልደር እንለዋለን በመቀጠል ሎካል ዲስክ ሲ ላይ ቲክ ታረጋላችሁ ራይት ታረጉና ኦኬ ትሉታላችሁ ማለት ነው ሎካል ዲስክ ሲን ብቻ ቲክ ታረጉና ኦኬ ትሉታላችሁ በመቀጠል ሴቭ ትሉታላችሁ ማለት ነው ሴቭ ካላችሁት በኋላ እንደምታውቁት ዴሊ ስካን የሚለው ሁል ጊዜ 11 ሰዓት ኤኤም ላይ ምን ያረጋዋል ስካን ያረጋዋል ስካን የሚያረጋው ሎካል ዲስክ ሲን ነው ማለት ነው ስለዚህ በዚህ መልኩ ምን ማድረግ ቻላችሁ ዴሊ ስካን ፐርፎርም ማድረግ ቻላችሁ ኮምፒውተራችሁ ላይ ዴሊ ስካን ፐርፎርም ስታረጉ ራሱ ነው የሚያረጋው እናንተ አይደለም ስለዚህ ሁል ጊዜ ጧጧት ኮምፒውተሩ እየተነሳ ራሱን ስካን ያረጋል ማለት ነው ወደ ታስክ 2.3 እንሄዳለን ታስክ 2.3 ዲሴብል ዘ ኔትወርክ አዳፕተር ኦፍ ዩር ኮምፒውተር ነው የሚለው ስለዚህ ኔትወርክ አዳፕተሩን ወይም የኔትወርኩን ኢንተርኔቱን ዲሴብል ለማድረግ እዚች ጋር መታችሁ የኢንተርኔት ምልክቷን ራይት ክሊክ ታረጋላችሁ በመቀጠል ኦፕን ኔትወርክ ኤንድ ሼሪንግ ሴንተር ምትሏን ክሊክ አረጋለሁ በመቀጠል ወደ ኮንትሮል ፓናል ይከፍትላችኋል እዚህ ኮንትሮል ፓናል ላይ በጎን በኩል ቼንጅ አዳፕተር ሴቲንግ ምትሏን ክሊክ እናረጋለን በመቀጠል ሎካል ኤሪያ ኮኔክሽን እዚህ ጋር አንድ ነው የሚኖረው እኔ ተጨማሪ ሶፍትዌሮችን ስለጫንኩኝ ነው 2 3 የመጣው እዚህ ጋር ሎካል ኤሪያ ኮኔክሽን ሚለውን ራይት ክሊክ ታረጋላችሁ ሎካል ኤሪያ ኮኔክሽን ሚለውን ራይት ክሊክ ታረጉና ዲሴብል ትሉታላችሁ ማለት ነው ዲሴብል ስትሉት እዚህ ጋር እንደምታዩት የኔትወርኩ ምልክት ኤክስ ትሆናለች ማለት ነው እዚህ ጋር ዲሴብልድ ሲሆን የኔትወርኩ ምልክት ኤክስ ትሆናለች ማለት ነው ኤክስ ሚንስ disabled ሆኗል ማለት ነው ስለዚህ መልሳችሁ enable ማድረግ ከፈለጋችሁ እዚው ላይ right click አድርጋችሁ enable ማድረግ ቻላችሁ ማለት ነው በዚህ መልኩ network adapterውን enable እና disable ማድረግ ቻላችሁ የመጨረሻው ጥያቄ ምንድነው task 2.4 Microsoft Office እንግዲህ እንደምታውቁት ጭኖ ጨርሶልናል እቺን ጨርስና በዛው ደግሞ ወደዛው እንሄዳለን ማለት ነው task 2.4 ምንድነው የሚለው turn off your computer window firewall to protect your computer ነው የሚለው firewallን ኦፍ ካረግ ነው ኮምፒውተራችን ለቫይረስ የተጋለጠ ነው የሚሆነው ስለዚህ እዚህ ጋር ጥያቄውም ችግር አለበት ኮምፒውተራችንን ፕሮቴክት ለማድረግ turn on ነው ማድረግ ያለብን ማለት ነው ነገር ግን በጥያቄው መሰረት እንሰራለን ማለት ነው ስለዚህ ምንድነው የምናደርገው start click አረጋለሁ በመቀጠል control panel click አረጋለሁ ከእንደገና ጥያቄውን ለማንበብ ያህል firewall window firewall ነው disable የምናረገው ወይም off የምናረገው ማለት ነው ስለዚህ control panel ላይ system and security የሚለውን ክሊክ አረጋለሁ በመቀጠል window firewall የሚለውን ክሊክ አረጋለሁ window firewall የሚለውን ከነካው በኋላ ቀጥታ ምን ነው ማረገው turn window firewall on or off የሚላል እሱን ክሊክ አረጋለሁ ማለት ነው off ለማድረግ ከፈለጋችሁ home network ላይ ወይም public network ላይ off ማድረግ ትችላላችሁ ስለዚህ turn off ምትሏን ክሊክ አረጋችሁ window firewallን off ያረጋል ማለት ነው ይሄንን ቼክ ለማድረግ ኦኬን ክሊክ ስታረጉ እዚው ላይ ያሳያችኋል ማለት ነው እንደምታውቁት firewall public network ላይ እዚህ ጋር off ሆኗል እዚህ ጋር እንደምታውቁት ከታችም turn on window firewall ይላል ቶሎ አብሩት ኮምፒውተራችሁ ቫይረስ ይገባበታል አብሩት ይያላችሁ ነው ስለዚህ በዚህ መልኩ off ማድረግ ትችላላችሁ on ማድረግ ከፈለጋችሁ መልሳችሁ turn window firewall on or off የሚለው ላይ ተገቡና turn on ማድረግ ትችላላችሁ ማለት ነው እኔ ኮምፒውተሬን ከቫይረስ መከላከል ስለምፈልግ on አድርጌ ተዋለው እናንተ አሰሰሩ እስከሚመጣ ድረስ off ታደርጉታላችሁ ማለት ነው ስለዚህ protect application software በዚህ መልኩ መስራት ትችላላችሁ 60 ደቂቃ ማይፈጅባችሁ እርግጠኛ ነኝ ይሄንን step follow ካረጋችሁ ከ10 ደቂቃ በላይ አይፈጅባችሁ እኔ ያስረዳው ስለሆነ ነው ከዚህ በላይ ሊፈጅብኝ ይችላል
ስለዚህ ይሄንን ጨርሰናል። ታስክ 1 ላይ ወደ ኢንስቶሌሽን ገብተናል። የቀደሙ ጨርሰናል። ታስክ 1 ላይ ኢንስቶል ማይክሮሶፍት ኦፊስ 2007 ይላል። ስለዚህ እዚ ላይ ጨነናል። እንደምታዩት ማይክሮሶፍት ኦፊስ ኢንተርፕራይዝ 2007 ይላል። ጨነናል። ክሎዝ ልዋለው። ስለዚህ ይሄንን ጥያቄ ጨርሰናል ማለት ነው። ሁለተኛው ጥያቄ ምንድነው? አይደንቲፋይ ኤንድ ሊስት ማይክሮሶፍት ኦፊስ 2007 ኢንስቶሌሽን ሚኒመም ሪኳየርመንት ይላል። ይሄ ምን ማለት ነው? ይሄንን Microsoft Office 2007 ለመጫን የሚያስፈልጉት ሚኒመም የሃርድዌር ሪኳየርመንት ናቸው ማለት ነው። ለምሳሌ ማይክሮሶፍት ኦፊሱ 1 ጂቢ ራም ሊወስድበት ይችላል፣ አይታወቅም። ስለዚህ ይሄንን ማንበብ ያለባችሁ እኔ ለአሁኑ ጎግል ክሮም ላይ ገብቼ አሳያችኋለሁ ማለት ነው። ቅድም የተከፈቱን ዘጋችኋለሁ፣ ቢዚ እንዳይሆንብኝ ኮምፒውተሬ ዘጋችኋለሁ ማለት ነው። ስለዚህ አሁን የምናየው ምንድነው? እንዴት አርግተን ኦፊስ 2017ን ሚኒመም ሪኳየርመንት ማወቅ እንደምንችል እናያለን። ይህንን የምታውቁት አንብባችሁ ነው፣ ወይም ደግሞ ከኦፊሻል ዌብሳይታቸው ላይ ማግኘት ትችላላችሁ። ትክክለኛ ዌብሳይታቸው ላይ ገብታችሁ ቼክ እናረጋለን ማለት ነው። ኦልሬዲ ኢንተርኔት ኮኔክሽን አለ፣ ጎግል ላይ ገብቼ ቼክ አረጋለሁ ማለት ነው። እናንተ ግን ማንበብ አለባችሁ፣ ይህንን ቀድማችሁ ማወቅ አለባችሁ። ኢንስቶል አፕሊኬሽን ሶፍትዌር ላይ በእርግጠኝነት እንደተማራችሁ ተስፋ አረጋለሁ። ስለዚህ ጎግል ላይ ገብቼ ማይክሮሶፍት ኦፊስ 2007 ሚኒመም ሪኳየርመንት ብዬ ሰርች አረጋለሁ ማለት ነው። ሰርች በማድረግበት ጊዜ ሊስት ያደርግልኛል ማለት ነው። የሚፈልጋቸው ሚኒመም ሪኳየርመንቶችን እዚህ ጋር ማግኘት ይቻላለሁ ማለት ነው። ስለዚህ እነዚህን ኮፒ አርግቼ ወይም ደግሞ እዛ ላይ መጻፍ ይቻላለሁ ማለት ነው። ቀጥታ ይሄንን ኮምፒውተር ፕሮሰሰር እዚሽ ጋር ያለችዋን ኮፒ አረጋለሁ። በመቀጠል ደግሞ ወርድ ላይ ገባና ምን አረጋለሁ? ሚኒመም ሃርድዌር ሪኳየርመንት የሚለው ላይ እዚህ ላይ ፔስት አረጋለሁ ማለት ነው። ስለዚህ እዚህ ላይ ፔስት ያረኩትን ደግሞ አብረን እናያለን ማለት ነው። ፔስት ካረኩኝ በኋላ እንደምታዩት ፕሮሰሰሩ ስንት መሆን አለበት? 500 ሜጋሄርትዝ መሆን አለበት። ሚሞሪው 256 ሜጋባይት መኖር አለበት። እንደዚህ እያለ ይቀጥላል ማለት ነው። ይችኛዋ ስለማታስፈልግ ሪሙቭ አረጋታለሁ። ይህንን ጽፌያለሁ። ሚኒመም ኦፕሬቲንግ ሲስተም ሪኳየርመንት ይላል እዚህ ጋር። ትንሹ የሚፈልገው ኦፕሬቲንግ ሲስተም ሪኳየርመንት ነው። እዚህ ጋር እንደምታዩት ኦፕሬቲንግ ሲስተም ሪኳየርመንቱን እዚህ ጋር ጽፎታል። ስለዚህ እቺኛዋን አንስቼ ቀጥታ ወደ ላይ ማስገባት ይችላለሁ ማለት ነው። ይሄንን ኦፕሬቲንግ ሲስተም የሚለውን ማጥፋት ይችላለሁ ማለት ነው። ይቅርታ፣ ሚኒመም ኦፕሬቲንግ ሲስተም ትሏን እቺኛዋን ማጥፋት ይችላለሁ ማለት ነው። ስለዚህ ዲስፕሌይ ሃርድዌር ነው፣ ሃርድ ዲስክ ሃርድዌር ነው፣ ሚሞሪ ሃርድዌር ነው፣ ኮምፒውተር ፕሮሰሰር ሃርድዌር ነው። ስለዚህ ይሄ ሚኒመም ሃርድዌር ሪኳየርመንት ነው። ይሄኛው ደግሞ ሚኒመም ኦፕሬቲንግ ሲስተም ሪኳየርመንት ነው ማለት ነው። በዚህ መልኩ ይሄንን ጥያቄ መስራት ትችላላችሁ። አንብባችሁ ነው የምትሰሩት። በእርግጥ ይሄንን መሸምደድ አለባችሁ። አይ ቲንክ ኮኔክሽን ካለ ደግሞ ዳይሬክት ሪሰርች ማድረግ ትችላላችሁ። የሚቀጥለው ጥያቄ አፕግሬድ ማይክሮሶፍት ኦፊስ 2007 2007 የነበረውን ወደ 2010 ቀይሩ ነው የሚለው። ይሄንን በኢንተርኔት ኮኔክሽን መቀየር ስለማይቻል ወይም ደግሞ አስቸጋሪ ስለሆነ ወይም ለሲኦሲ ስለማይመች ምንድነው 2010 ኮምፒውተራችሁ ላይ ይጫናል። ስለዚህ 2010ን ኦፕን እናረግና 2010 የተጫነበት ወይም ያስቀመጡበት ቦታ እንሄዳለን ማለት ነው። እኔ ዴስክቶፕ ላይ ኦልሬዲ ይሄኛውን ዶንት ሴቭ ለዋለሁ ይሄኛውንም አጠፋዋለሁ፣ ይሄኛውንም ክሎዝ አረጋለሁ ማለት ነው። ስለዚህ ማይክሮሶፍት ኦፊስ 2010 2010 እንደምታዩት እዚህ ጋር መጫን አለበት ኮምፒውተራችሁ ላይ ማለት ነው። ይሄንን እንደከፈታችሁት ወደዚህ ያመጣችኋል። እዚህ ላይ ነው ምንጭ ነው ማለት ነው 2010። ስለዚህ መጀመሪያ አፕግሬድ ነው የሚለው። ስለዚህ ሪሙቭ አርግተን 2007ን ስታርት ኮንትሮል ፓናል ውስጥ ገብተን ይሄንን 2007 አጥፍተን እዚህ ጋር ያለው ማይክሮሶፍት ኦፊስ 2007 የሚለውን አጥፍተን መጫን እንችላለን 2010ን። ይሄንን አጥፍታችሁ ማይክሮሶፍት ኦፊስን ቅድም 2007ን በጫንበት መንገድ መጫን ትችላላችሁ ማለት ነው። በዚህ መልኩ መስራት ትችላላችሁ። ስለዚህ የቀረ ካለ እዚሁ ላይ እናየዋለን ማለት ነው። ስለዚህ 2007ን ስትጭኑ 2007ን የምታጠፉበትን ኦፕሽን ያመጣላችኋል ማለት ነው። በዚህ መልኩ 2010 መጫን ትችላላችሁ፣ ወይም ከ2007 ወደ 2010 አፕግሬድ ማድረግ ትችላላችሁ። ይሄም ሪሙቭ አርግታችሁ ኢንስቶል ማድረግ ትችላላችሁ፣ ወይም 2010ን ስትጭኑ ኦፕሽን ያመጣላችኋል ማለት። በመቀጠል ይሄንን ሲምቦል እንዴት እንደምንስል እናያለን። ወረቀት ላይ ነው የሚሰጣችሁ፣ ስለዚህ እናንተ ደግሞ ኮምፒውተር ላይ መስራት ትችላላችሁ ማለት ነው። ስለዚህ ስታርት ክሊክ ታረጋላችሁ፣ ኦል ፕሮግራም ደን። በመቀጠል ማይክሮሶፍት ኦፊስ እንገባለን። ማይክሮሶፍት ኦፊስ ከገባችሁ በኋላ ማይክሮሶፍት ኦፊስ ወርድ 2007 ወይም 2010 ወይም 2010 የሚለውን ክሊክ ታረጋላችሁ። ከከፈተላችሁ በኋላ ወረቀት ወረቀቱን እያያችሁ ነው የምትሰሩት። እዚህ ጋር እንደምታዩት 1 2 3 ኮለመን ያለው ሮ ደግሞ 1 2 3 4 ሮ ነው ያለው። ስለዚህ 4 በ3 ነው ማለት ነው። ስለዚህ ወደ ወርድ ገባና ኢንሰርት የምትሏን ክሊክ ታደርጋላችሁ። ቴብል የሚለውን ክሊክ ታደርጋላችሁ። ወደ ታች 4
ወደ ጎን ደግሞ 3 ወደ ጎን 3 ነይርና ኦኬ እንለዋለን ማለት ነው። በመቀጠል ይሄንን ካረግን በኋላ እቺ ዚች ጋር ይዘናት ወደ ታች ድራግ እናረጋታለን ወደ ታች እንስባታለን ማለት ነው። በመቀጠል እንደምታውቁት ወደ ታች ከሳባችሁ በኋላ merge cell እዚህ ጋር layout የሚለውን ክሊክ ታደርጉና merge cell የሚለውን ክሊክ ታደርጋላችሁ ማለት ነው። merge cell ስትሉት ሁለቱን ወይም አራቱንም አንድ ያረጋግላችኋል ማለት ነው። ስለዚህ ይሄኛውን merge ካረጋችሁ በኋላ እቺኛውን እንጽፋለን shape and symbol ብለን እንጽፋለን ማለት ነው። ስለዚህ ወደ word-ን ጋባና shape and symbol ብላችሁ ትጽፋላችሁ። shape and symbol ብላችሁ ጽፋላችሁ። በመቀጠል የምንጽፈው ምንድነው shape አንድ እዚህ ጋር ቀጥሎ ደግሞ symbol ብለን እንጽፋለን ማለት ነው። ለማየት እንዲመቻችሁ ወይም ለማስረዳት እንዲመቸኝ እኔ ጎን ለጎን አረግላችኋለሁ ማለት ነው። ይሄኛውን አንደኛውን ጎን እዚች ጋር ደግሞ ይሄኛውን ባንድ ጎን አረጋዋለሁ ማለት ነው። ባንድ ጎን አርጌ አንድ ላይ እንሰራለን ማለት ነው። እዚህ ጋር shape እጽፋለሁ shape እና symbolን ከጻፍኩኝ በኋላ እንደምታውቁት ከጻፋችሁ በኋላ እቺኛው ምን መሆን አለበት ቀጥ ማለት አለበት መቆም አለበት ማለት ነው። ስለዚህ እቺኛውን መጀመሪያ ሴሌክት ታረጋላችሁ በመቀጠል ራይት ክሊክ ታረጋላችሁ። በመቀጠል ራይት ክሊክ ካረጋችሁ በኋላ ቴክስት ዳይሬክሽን የምትላለች እሷን ክሊክ ታረጋላችሁ። ቴክስት ዳይሬክሽን የሚለው ላይ ወደ ጎን ማድረግ ቻላችሁ ወይም ደግሞ በዚህ በኩል ማድረግ ቻላችሁ። ጥያቄው የሚለው በዚህ በኩል ነው። ስለዚህ በዚህ በኩል ክሊክ አረጋለሁ ማለት ነው። በዚህ በኩል ክሊክ ካረኩኝ በኋላ ኦኬ ምትሏን ክሊክ ሳረግ እንደምታውቁት ወደ ታች ወይም በቁመቱ ያረጋልኛል ማለት ነው። ግን ይሄኛው ሙሉ ለሙሉ ቀጥ ያለ ነው። ስለዚህ እቺን ይዛችሁ ወደ ታች ድራግ ስታረጉት እንደዚህ ይሆንላችኋል ማለት ነው። ከእንደገና ይሄኛው ሲምቦል ኤንድ ሼፕ ኤንድ ሲምቦል የሚለው ቦልድ ነው። ስለዚህ ሆም ላይ ትገቡና ቦልድ ምትሏን ክሊክ ታረጋላችሁ ማለት ነው። በዚህ መልኩ ማስተካከል ትችላላችሁ። እንዲሁም ደግሞ ሲምቦል እና ሼፕ የሚለውን ሴሌክት አረጋጉና ሆም ትገቡና አይ ቲንክ ቦልድ ነው ቦልድ አይመስለኝም። ቦልድ ካልሆነ ትተውታላችሁ ማለት ነው። በመቀጠል እነዚህን ሼፖች እናስገባለን። በማከሉ ያለው ርቀት እኩል እንዲሆንልን የቴብሉ ጋር እዚህ ጋር ላይኑ ላይ መተን ወደ ታች ድራግ ማድረግ እንችላለን ማለት ነው። በዚህ መልኩ ሰፋ ማድረግ እንችላለን። በጣም የሰፋውን ደግሞ ጠበብ ማድረግ እንችላለን ማለት ነው። ስለዚህ የመጀመሪያውን ሲምቦል እናስገባለን። የመጀመሪያው ሲምቦል ስማይሊ ፌዝ ነው። ሰፋ ላርገው ምናልባት እንዲመቸን። እዚህ ጋር ሚስክ ሰው ነው። ስለዚህ ሆም ውስጥ አይ ቲንክ ኢንሰርት ውስጥ ክሊክ ታረጋላችሁ። በመቀጠል ሲምቦል የምትለውን ክሊክ ታረጋላችሁ። ሲምቦል የምትለውን ክሊክ ካረጋችሁ በኋላ ሞር ሲምቦል የሚለውን ክሊክ ማድረግ ቻላችሁ። ነገር ግን የሚስቀው ሰውዬ እዚህ ጋርም አለ። ስለዚህ እሷን ክሊክ እናረጋለን ማለት ነው። እሷን ክሊክ ካረጋችሁ በኋላ እንደምታዩት ሴሌክት አረጉትና በጣም ትንሽዬ ስለሆነች ሆም ትገቡና ሳይዙን መጨመር ትችላላችሁ ማለት ነው። እንደምታዩት ሳይዙን ከፍ ማድረግ ቻላችሁ። እናንተ በተመቻችሁ ሳይዝ ታረጋላችሁ ማለት ነው። ስለዚህ እሱን ከጨረስን በኋላ ሚስቀውን ሰውዬ ከሳልን በኋላ ቀጣይ ያለው ደግሞ መደወያ ነው። ኦር ይሄኛው መጨረስ እንችላለን። በሼፕ ስር ያሉትን ጨርሰን ወደ ሲምቦሎች መግባት እንችላለን። ስለዚህ ሼፕ ስር ያሉትን እንጨርሳለን ማለት ነው። ሁለተኛው ሼፕ ምንድነው? እንደምታዩት የተከለከለ ነገር ይታያል። ስለዚህ እሷን እዚህ ጋር እንስላታለን። ስለዚህ ኢንሰርት እንላለን፣ ደን ሲምቦል እንላለን። ሲምቦል ውስጥ ነው ያለው። በመቀጠል የተከለከለ እዚህ ጋር የለም። ስለዚህ ሞር ሲምቦል የሚለውን ክሊክ እናረጋለን ማለት ነው። ስለዚህ እዚህ ውስጥ ነው የምንፈልገው ማለት ነው። እዚህ ውስጥ እንፈልጓለን። ወደ ታች እያረጋችሁ መፈለግ ትችላላችሁ። ኦር እዚህ ጋር ገብታችሁ ዊንግል ዲንግስ የሚለውን መቀየር ትችላላችሁ ማለት ነው። ቱ እያላችሁ ማየት ትችላላችሁ። እዚህ ውስጥ ነው የምትፈልጉት ማለት ነው። እንደምታዩት እዚህ ጋር ዊንግ ዲንግስ የሚለው ስር እዚህ ጋር እንደምታዩት አግኝቼዋለሁ። እናንተም ፈልጋችሁ ማግኘት አለባችሁ፣ በጣም ብዙ ናቸው። በመቀጠል ኢንሰርት የሚለውን አስገባና ሪሳይዝ እናደርገዋለን ማለት ነው። አንደኛው ሁለት ነው ያደረኩት ሳላውቅ ኢንሰርት ብየዋለሁ። ስለዚህ አንዱን አጠፋለሁ። በመቀጠል ሴሌክት አደርጋለሁ፣ ሆም ገባለሁ። ማስረዘም እችላለሁ ማለት ነው። ትልቅ ማድረግ እችላለሁ ማለት ነው። እዚህ ጋር ሆም ከገባው በኋላ ሳይዙን መጨመር እችላለሁ ማለት ነው። ይቅርታ እየወጣብኝ ስለሆነ ነው። ሆም ገባለሁ፣ ደን ሳይዙን ከፍ ማድረግ ይቻላል ማለት ነው። ከፍ አደርጋለሁ። በመቀጠል ቀጥሎ ያለው ሲምቦል ደግሞ የዳይሬክሽን ምልክት ነው። የዳይሬክሽን ምልክት ኢንሰርት ውስጥ ትገባላችሁ። ደን እሱን ከሲምቦልም ማስገባት ይቻላል ወይም ደግሞ ኢንሰርት ትሉና እዚህ ጋር ሼፕስ የሚለው ውስጥ ማለላችሁ ማለት ነው። ሼፕ የሚለው ውስጥ እንደምታዩት እዚህ ጋር እችኛዋን ድሮ ማድረግ እንችላለን ማለት ነው። ወደ ጎን የምታመለክተውን ቀስት ድሮ ማድረግ እንችላለን ማለት ነው። ወይም ደግሞ ከዛው መፈለግ ትችላላችሁ። ወደ ሲምቦል እንመጣለን። እችኛዋ በእርግጥ ሼፓ ትንሽ አነስ ያለች ናት። ስለዚህ ፎንቱን ተለቅ ማድረግ ትችላላችሁ። ገብታችሁ ሲምቦል ኤንድ ሼፕ ሼፕስ ኤንድ ሲምቦል የሚለውን ተለቅ ማድረግ ትችላላችሁ። ቀጥሎ ወደ
ምን ገባለው ወደ ሲምቦል ገባለው የመጀመሪያው ስልክ ቁጥር ነው ስለዚህ እዚህ ጋር ሲምቦል የሚለውን ክሊክ አረጋለው ኢንሰርት የሚለውን ነካለው በመቀጠል ሲምቦል በመቀጠል ሞር ሲምቦል የሚለውን ክሊክ አረጋለው እዚህ ጋር የመደወያ ምልክት ትፈልጋላችሁ እንደምታዩት እዚህ ጋር አለች ዊንግ ዊንግ ዲንግስ 2 የሚለው ስር አለች በመቀጠል ኢንሰርት አረጋለው በመቀጠል ክሎዝ አረጋለው እቺኛውን ሴሌክት አረጋለው ሆም በመቀጠል ሳይዙን ከፍ እናረጋዋለን በምንፈልገው መልኩ እናረጋዋለን በመቀጠል ከእንደገና ወደዚህ እንገባለን ፖስታና አጽም ምልክት ነው ያለው ስለዚህ እዚህ ጋር ፖስታ ኢንሰርት አረጋለሁ ኢንሰርት ሲምቦል ደን ሞር ሲምቦል የሚለው ክሊክ አረጋለሁ ፖስታ ፈልጋለሁ ማለት ነው እዚህ ላይ ሆኜ የፖስታ ምልክት ፈልጋለሁ የፖስታ ምልክት ከሌለ ዊንግ ዲንግስ 1 የሚለው ነካና እዚህ ላይ ደግሞ ፈልጋለሁ ማለት ነው እንደምታውቁት የፖስታ ምልክቱ ዊንግ ዲንግስ የሚለው ስር ነው ያለው ኢንሰርት ላለው ክሎዝ ላለው ሴሌክት አረጋለሁ ሆም ላለው በመቀጠል ሳይዙን በፈለኩት መጠን መጨመር ይችላል በመቀጠል ፖስታውን ካስገባን በኋላ ያጽም ምልክቱን እዚህ ጋር እናስገባለን እዚህ ጋር ያጽም ምልክቱን እናስገባለን then insert symbols more symbols በመቀጠል ያጽም ምልክት እዚህ ጋር እንፈልጋለን ዊንግ ዲንግ የሚለው ስር እንፈልጋለን እዚህ ጋር እንደምታውቁት አለ ያጽም ምልክት በመቀጠል insert እንላለን then close በመቀጠል select እናረጋለን home በመቀጠል ሳይዙን እናሳድጓለን በመፈለጎ መልኩ እናሳድጓለን በዚህ መልኩ ይሄንን መጨረስ ይችላልቹ ማለት ነው በጣም ቀላል ነው በጣም እንደተመቻቹ ተስፋ አረጋለሁ ስለዚህ በዚህ መልኩ ይሄንን ኦፕሬሽን ፐርፎርም አድርገን ቻለን እንደወደዳችሁ ተስፋ አረጋለሁ አዎ ታስክ 5 ይቀርናል ታስክ 5 ላይ ራይት ኢንስቶል አፕሊኬሽን ሶፍትዌር ኤንድ ቨርዥን ነው የሚለው ስለዚህ ቨርዥናቸውን ነው የምንጽፈው ኢንስቶል የተደረጉ ሶፍትዌሮችን ቨርዥናቸውን ነው የምንጽፈው ስለዚህ ስታርት ኮንትሮል ፓናል ክሊክ እናረጋለን አንኢንስቶል ፕሮግራም የሚለውን ክሊክ እናረጋለን በመቀጠል ቨርዥናቸውን ከዚህ ነው የምናገኘው ማለት ነው ስለዚህ የመጀመሪያው ምንድነው እዚህ ጋር ክሊክ ታረጉና ኤም ቶረንት እየተጠየቃችሁ እዚህ ጋር መጻፍ ትችላላችሁ ማለት ነው ለምሳሌ እኔ እዚህ ጋር መጽፈው ዩ ቶረንት እዚህ ጋር ጽፋለሁ አፕሊኬሽን ኦር ሶፍትዌር ኔሙን ከጻፍኩኝ በኋላ ምድረው ማረጋው ቨርዥኑን ደግሞ ኬት ነው ምታገኙት እዚህ ጋር ያለችው አንቁጥር ነው የምጽፉት ማለት ነው ስለዚህ እዚህ ጋር ያለችው አንቁጥር 3.55 3.5.5.4 ይላል በመቀጠል እስከ መጨረሻው ነው የምጽፉት 4603 በመቀጠል ደግሞ 6 የመጨረሻው 6 ነው ማለት ነው 4603 6 ነው ማለት ነው ስለዚህ ቨርዥኑን በዚህ መልኩ መጽፋላችሁ አሰሰሩ የጠየቃችሁትን ፕሮግራም የጠየቃችሁን ፕሮግራም እዚህ ጋር ቨርዥኑን መጻፍ ትችላላችሁ የማይክሮሶፍት ኦፊስ ቨርዥን ካላችሁ እዚህ ጋር ያለውን መጻፍ ትችላላችሁ ማለት ነው ስለዚህ በዚህ መልኩ የሶፍትዌሩን ቨርዥን መጻፍ ትችላላችሁ እንደተመቻችሁ ተስፋ አረጋለሁ ኔክስት ቪዲዮ ላይ ደግሞ ፕሮጀክት 3ን ሪከርድ ክላይንት ሰፖርትን እንሰራለን ማለት ነው ሪከርድ ክላይንት ሰፖርትን እንሰራለን ከተመቻችሁ ላይክ ማድረግ እንዳረሱ ጥያቄ ካላችሁ ኮሜንት ሴክሽን ላይ አሳውቁኝ እንዲሁም ደግሞ ከዚህ ባለፈ ሰብስክራይብ ማድረጋችሁ እንዳትረሱ ተመሳሳይ የሆኑ ቱቶሪያሎችን ስለምለቅ ማለት ነው ለአሁኑ ቻው በዚያው ቅቻለሁ ሰላም አሉ።